እግዚአብሔር ስም የተባረከ ይሁን። ሁላችሁንም ጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። አሁን ያለነው ደግሞ በገሊላ ባህር ወይም ገንሴሬጥ ባህር ብሎ የሚታወቀው አካባቢ ነው። የገሊላ ባህር እና የገንሴሬጥ ባህር ያው እንደ አካባቢ ሰው አጠራር ይለያያል እንጂ ያው የገሊላ ባህር ነው ትልቁ መጠሪያው ስሙ። ይሄ እንግዲህ እዚህ ጋር የምንመለከተው በጌታ በኢየሱስ ክርስቶስ ዘመን እነ ጴጥሮስ ይጠቀሙበት የነበረው የጴጥሮስ መርከብ የነበረችው ነች። በሰምጣ ነበርና አርኪኦሎጂስቶች ናቸው ይህንን ግኝት ያገኙት። ሙሉውን ቪዲዮ እንዴት እንዳገኙትም አብረው ከዚህ ጋር ፖስት አድርገዋለሁ። ግን በጣም የሚገርመው ነገር የዚህ ቦት ታሪክ የሚገርም ነው። እግዚአብሔር የተባረከውን በሉቃስ ወንጌል ምዕራፍ 10 ላይ ጌታ ኢየሱስ ክርስቶስ ወንጌል እያስተማረ ባለበት ቦታ ላይ እግዚአብሔርን ቃል እየነገራቸው ባለበት ቦታ ላይ ሰዎች መጥተው እያጣበቡት ስላሉ ወደ ጴጥሮስ ወደ ሆነችው ወደዚች ቦት መጥቶ ነው። እንዴት እንደተገኘች አገናኝተውል በጣም የሚገርም ነው። እንዴት ቆፍሮ እንዳወጧት ራሱን የቻለ ቪዲዮ አለው። ወደዚች ቦት መጥቶ ነው እንግዲህ ጴጥሮስን ትንሽ ወደ ጥልቁ ፈቀቅ እንዲያደርግለት የጠየቀው። ጴጥሮስን ፍቃደኛ ሆኖ አሳ ማጥመዱን ትቶ ፈቀቅ አደረገለት። ጌታ ኢየሱስ ክርስቶስም እዛ ላይ ወጥቶ የእግዚአብሔርን ቃል ካስተማራቸው በኋላ መጽሐፍ ቅዱስ ሲነግረን ነገሩን ከጨረሰ በኋላ ይላል። ከባድ ነው። አንዳንድ ጊዜ እግዚአብሔር በሕይወታችን ሲሰራ እኛ የምንፈልጋቸው ነገሮች ወዲያው ላይ ይሟሉ ይችላሉ፣ ወዲያው ላይ ይሳኩ ይችላል፣ ወደ እኛ ጉዳይ ወዲያው ላይ ይመጣ ይችላል። ነገሩን እስኪጨርስ ነው። ነገሩን ከጨረሰ በኋላ የነ ጴጥሮስ ኒድ ነበር፣ አሳ አላገኙም ነበር፣ አሳ ይፈልጉ ነበር። ነገሩን እስኪጨርስ ድረስ ግን ወደ እነሱ አልመጣም። አንዳንዴ ወደ ኒዳችን ወደ ነገሮቻችን ጌታ ሲዘገይብን ተስፋ አንቁረጥ፣ ምክንያቱም ነገሩን እስኪጨርስ ነው። ኒድ እንዳለን ያውቃል፣ የሚያስፈልገን ነገር እንዳለ ያውቃል። የእኛን ነገር ችላ ብሎት አይደለም ግን ነገሩን እስኪጨርስ ድረስ ጌታ በትዕግስት ይጠብቃል። ነገሩን ከጨረሰ በኋላ እነ ጴጥሮስን እንዲህ አላቸው፣ ወደ ጥልቁ ፈቀቅ አድርጉት አላቸው። መርከቡ ቦቱን ወደ ጥልቁ ፈቀቅ አድርጉት አላቸው። ወደ ጥልቁ ፈቀቅ አድርገው መረባቸውንም ጣሉት ይላል። ወደ ጥልቁ ፈቀቅ አድርገው መረባቸውን ከጣሉት በኋላ በጣም ብዙ አሳ ወደ መርከቡ መጣ ይላል፣ ወደ መረባቸው ገባ ይላል። የሚገርመው እዛ ክፍል ላይ ጴጥሮስ አንድ ነገር ብሎታል ጌታ ኢየሱስ ክርስቶስም። ጌታ ሆይ ሌሊቱ ሙሉ ስናጠምድ ቆይተናል፣ ምንም አላገኘንም። አሳ የሚጠመድበትን ሰዓት እናውቀዋለን፣ ያን ሰዓት ያላገኘነውን አሁን አናገኝም፣ ግን ስለ ቃልህ መረቦቹን እንጥላለናል። ስለ ጌታ ቃል ከዚህ በፊት አልተሳካ አልሆነ ሊሆን ይችላል፣ ጌታ ከተናገረ ግን ይሆናል። የጌታ ቃል ከመጣ የማይሆን ነገር ሁሉ ይሆናል። ስለዚህ የጌታ ቃል መጣላቸው፣ እንደ ስለ ቃልህ መረቡን እንጥላለናል። ወደ ጥልቁ ፈቀቅ ብሎ መረባቸውን ሲጥሉ ነው እንግዲህ ሁሉ አሳ የመጣው። መረቡ እስኪቀደድ ድረስ ይላል። ፈልገን ያጣናቸው ተስፋ የቆረጥንባቸው ነገሮች ቃል ከመጣ ይሆናሉ። እግዚአብሔር የተባረከ ይሁን። ስለዚህ መረቡ በጣም እንደሞላይቱ ጓደኞቻቸውን ጠቅሰው መረቡን ጎትተው ካወጡ በኋላ ጴጥሮስ በጌታ በኢየሱስ ክርስቶስ እግር ስር መጥቶ እንዲህ አለው፣ ጌታ ሆይ እኔ ኃጢአተኛ ነኝ፣ ከኔ እራቅ አለው። ጌታ ኢየሱስ ክርስቶስ ግን እንዲህ አለው፣ ከዚህ ቀን በኋላ ከዚች መርከብ ላይ ወርዶ ነው ከዚች ቀን በኋላ ሰዎችን አጥማጅ አደርግሃለሁ አለው። ተከተለኛል። ጴጥሮስም ከዛች ቀን ጀምሮ ሁሉን ትቶ ተከተለው ይላል። መርከቡን ትቶ፣ ማጥመጃውን ትቶ፣ ሁሉን ትቶ ጌታ ኢየሱስ ክርስቶስን ተከተለ። ዛሬ እኛ ጌታን መከተል የምንፈልገው ሁሉን ይዘን ነው ወይስ ሁሉን ትተን? እሱ ለእናንተ ተውላችኋለሁ። ግን ዛሬ በዚህ ስፍራ ላይ እግዚአብሔር ፍቃድ ሆኖ በኢየሩሳሌም በገሊላ ባህር ከሁለት ሺህ ዓመት በፊት እድሜ የነበራት መርከብ በአርኪኦሎጂስቶች ቁፈራ ተገኝታ ዛሬ ለታሪክ እንዲህ ተቀምጣለች። ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬም በዘገየው ነገራችሁ ላይ ነገሩን ሲጨርስ ወደ እናንተ ይመጣል። በገሊላ ባህር ላይ ደግሞ እንገናኛለን። ጌታ ይባርካችሁ። ሻሎም።